አንዳንድ ሰዎች ቶፒኩን አይተው የምርም የሆነ መጥፎ ነገር የተፈጠረ ምናምን መስሏቸው ነበረ። ኦፍኮርስ እንደዛ አይደለም። ኑ እስኪ ለቅሶ እንድረስ ያልንበት ዋናው ምክንያት ምንድን ነው? ያው እንደምታውቁት ሁላችንም የሚያስደስትን ዜና ያው እዚህ ሶሻል ሚዲያው ላይም ሰሞኑን እንግዲህ እንዳያችሁት ከሰኞ ጀምሮ ወንድማችን ሐዋዝና ሌላ 70 ነፍሳት ወደ ቅድስት ቤተክርስቲያን እንደተጨመሩ ሰምተናል። በጣም በጣም ያስደሰተን ዜና ነው። ሰዎች ሁሌ ወደ ቤተክርስቲያን ይጨምራሉ፣ እግዚአብሔርን ደግሞ ስለዚህም ሁሌም እናመሰግነዋለን። ግን ያው ስፔሲፊካሊ ደግሞ ያው ከወንድማችን ሐዋዝ ጋር በተገናኘ አንዳንድ ሰዎች ቤት ከፍተው ስም ለማጥፋት በተለያየ ሚስ ስም ለማጥፋት ጥረት ሲያደርጉ ነበረ። የሚደርሰው ከዚህም በኋላ ሊደርስ የሚችለውን ዳሜጅ ኮንትሮሊንግ የሚመስል ነገር ሲናገሩ የተለያዩ ሪከርዲንጎችን የተለያዩ ቪዲዮዎችን ስንመለከት ነበር። እና ያለው ሪያሊቲ ምንድን ነው? ያለው ሪያሊቲ ሲባል አሁን ወንድማችን ስፔሲፊካሊ ወንድማችን ሐዋዝን ይዘን ሳይሆን ተቃውሞ ሀሳብ የሚያነሱ ሰዎች ቪዲዮቻቸውን እያየን ከዛ ባለፈ ደግሞ የመጡት ሰዎች ምን አይተው ነው የመጡት? ወደ ቅድስት ቤተክርስቲያን የተጨመሩ ሰዎች ምን አይተው ነው የመጡት? አሁን እንግዲህ ያው የጃንደረባው ሚዲያ ላይ ዩቲዩብ ላይ የተለቀቀውን ገብታችሁ ተመልክታችኋል ብዬ አስባለሁ። ኢንተርቪው በጣም ደስ የሚል ነበረ እና በእውቀት የሚወራ ወሬ ነበር፣ ስሜታዊነትም ሳይሆን በእውቀት ነበር ሲወራ የነበረው ነገር። እና ሌሎች ሰዎችስ ደግሞ አሁንም ወደ እውነተኛዋ ቤተክርስቲያን ጌታችን ኢየሱስ ክርስቶስ በደሙ ወደ ዋጃት ወደ ቅድስት ቤተክርስቲያን ሰዎችን እንጠራለን፣ ጥሪም እናቀርባለን። ኦኬ፣ የቤተክርስቲያንን ትክክለኛ ትምህርት ከቅድስት ቤተክርስቲያን ከአባቶቻችን እንደተማርነው ኦኬ፣ የቅድስት ቤተክርስቲያንን ትምህርት በመግለጥ ሰዎች ወደዚች ቤተክርስቲያን እንዲመጡ ጥሪ እናቀርባለን። ይሄ የሚቆም ነገር አይደለም ጋይስ፣ ኦኬ፣ የሚቆም ነገር አይደለም። ነገር ግን አንድ ያስተዋልነው ነገር አለ። ጀስት ለመግቢያ ያክል የሆነ ነገር ልበልና አንዳንድ ሀሳቦች ወንድሞች የሚሰጡና ከዛ ቪዲዮቹን እያየን ከዛ በኋላ ደግሞ ሰዎች እችን የጌታ ቤተክርስቲያን እንዲያውቁ ደግሞ አንዳንድ ሀሳቦችን እናነሳለን። ኦኬ፣ ሁሌም አብረ አየህ ዘንድ ትሰጥ አንባትና ያው ስሙን ደብቄው ነው። እሺ፣ ስሙን አስፈላጊ ስላልሆነ ለጊዜው ደብቄው ነው። አንብበ። እሺ፣ ምን ይላል? ሰላም ኮመንቱን። እሺ፣ አንዴ ሰላም እባክህን ወንድሜ፣ ስታየው አናግረኝ። ሙስሊም ነኝ፣ ወደ ኦርቶዶክስ መምጣት ፈልጌ ነው ብሎ ለዮባ እንግዲህ አንድ ወንድማችን ነው የሚጽፈው። ሰላም ለአንተ ይሁን ወንድሜ፣ እንዴት ነህልኝ? የት ነው ያለሁ ብለህ ጻፍክለት። እሺ፣ ያለሁት ባህር ማዶ ነው። ከደህና አባቶች ጋር ብታገናኝ ብዬ ነበር፣ ከይቅርታ ጋር ወንድሜ። አንዴ ኮመንቱ ላጥፋው። ዮባ ቆይ አንዴ፣ ሰው ትኩረት ሰጥቶ ኮመንት ሀሳብ ይሰርቃል። ይቅርታ። እሺ፣ ከላይ ጀምሮ ከሌላ ሰው ጋር እና አንድ ወንድማችን። እሺ፣ ሰላም እባክን ወንድሜ፣ ስታየው አናግረኝ። ሙስሊም ነኝ፣ ወደ ኦርቶዶክስ መምጣት ፈልጌ ነው። ሰላም ለአንተ ይሁን ወንድሜ፣ እንዴት ነህልኝ? የት ነው ያለኸው? ያለሁት ባህር ማዶ ነው። ከደህና አባቶች ጋር ብታገናኝ ብዬ ነበር፣ ከይቅርታ ጋር ወንድሜ። እንግዲህ ጠያቂው ነው እንደዛ እያለ ያለው። እሺ፣ አገናኝ ካለው አባቴ ነገ ጠብቀኝ፣ ስልክህን ላክልኝ። ኦኬ። ስለዚህ ወደ ቅድስት ቤተክርስቲያን ያው ስልኩን ጽፏል። ያው እየባሱን እንኳን አናሳይም፣ ስልኩን አናሳይም። ስለዚህ ወደ ቅድስት ቤተክርስቲያን መጨመር የሚፈልግ ሰው ነው ማለት ነው። በትክክል እግዚአብሔር ይመስገን። እንዳልኳችሁ ነው በእኛ ቤት ያው ይህ ቁጥር ጉዳይ ምናምን ነገር ዳዝም ማተር እንደምታውቁት እና ይሄ በጣም ያስደስተናል። እግዚአብሔር በሚያውቀው በእግዚአብሔር ዘንድ አንዲትም ነፍስ አንድ ሺህም ነፍስ በእግዚአብሔር ዘንድ ነፍስ ነፍስ ነው። ኦኬ። እዮባ ካነሳው አይቀር እንደውም በኋላ ላይ ሜይ ቢ እናወራዋለን ብዬ ነበርና እኔም አንድ እህት ዛሬ ኮሚኒኬት አድርጋኝ ነበርና እዚሁ ኢትዮጵያን ያለችው ነገር ግን ከአዲስ አበባ ዙሪያ ያለች እህት ናት። በፕሮቴስታንት ዓለም የነበረች ነገር ግን ኦልሬዲ የእኛንም ትምህርት የምትከታተል ቄደር ጥምቀት ተጠምቃ ኦልሬዲ ወደ ቤተክርስቲያን የተጨመረች አንዲት እህት አለች። የተወሰነ አልፎ አልፎ ቴሌግራም ላይ እናወራለን፣ ግን ዛሬ ይህንን ኮንፊርም አድርጋኛለች። እና ያው ዮባ እንደዚህ አይነት ነገሮችን እኮ እንደዚህ የሚወሩ ነገሮችን ሁሉንም ወደ ሚዲያ ካመጣንማ፣ ስማ ትምህርቱን ትተን በየቀኑ በቃ ስለ ሰው ልንናገር ነው፣ የሚመጡ ሰዎችን ልንናገር ነው። እና አረጋዲ ስሙን ባንጠራውም ወንድማችንም አለ ደግሞ ትረሳለህ ማለት ነው። እሱ እኮ ይጨመር ብዬ ነው። አንዴ አይሻልም? አንተ ሰውዬ ይጠመቅ ብዬ እኮ ነው፣ ሳይጠመቅ ከምናወራ ብዬ። እሺ፣ እረዳለሁ ሰውዬ። እሺ። እና ዮባዬ ደስ የሚል ዜና ነው። ምን አልሽኝ ቃልዬ? ዮርዲ የምትባለው ካለች አስገባለሁ። ማ? ዮርዲ። እሺ፣ ዩዘር ኔማ ዮርዲ ነው። ኦኬ። ኢየሱስ የሚል ፕሮፋይል ነው መሰለኝ። እንደዛ ነገር እና ጋይስ አሁን እዮባ የሚነገረን በጣም መልካም ዜና ነው። እግዚአብሔር እናመሰግነዋለን። እዮባ ወንድማችንም እንግዲህ ያው
ከዛ አሁን ካልኩ ከስለምናው ምናም ሲወጣ ከሴኩሪቲ ከሴፍቲ ማንጻር አንዳንድ ነገሮች ሊኖሩ ስለሚችሉ ግዜር ደሞ ረርቶት እዚህ መጥቶም ፍቃደኛ ቆንጆ ችግር የለውም። እህታችን ዛሬ ነገረችኝ እህታችን አለች እሷም ፍቃደኛ ቆንጆ ምናም ሜቢ ሚዲያ ላይ እንኳን ወጣ መናገር ለብዙ ማመስልኝም ግን እግዚአብሔርን ስለዚህ እናመሰግናለን ሁሌም እናመሰግናለን። ሜቢ አንተሽም ቀደም ያነሳው ሐሳብ ምንድነው እሱን ፍጻሜው ሲያይብና ይሻላል። አንድ እድሜ ልኩን ፕሮቴስታንት የነበረ አንድ ወንድማችን ነው ዮባ ታቋዋለ ባለፈው ስናወራ የነበረው እዛ ምግብ ቤት ተቀምጠን አልዲጋ ተቀምጠን በስልክ ያወራ ነው እና እሱም እግዚአብሔር ቢፈቅድና ቢወድ እድሜ ልኩን ፕሮቴስታንት የነበረ ኦኬ የፕሮቴስታንት ቤተሰብ ውስጥ ያለ እድሜ ልኩን ፕሮቴስታንት የነበረ ነገር ግን አሁን ኦልሬዲ የቤተክርስቲያን ትምህርት ተቀብሏል። ካሁን በኋላ አንድ አንድ ፎርማሊቲዎችንና መጠመቅ የሚቀረው ነው በጸሎት አስቡት ጌታ ደግሞ ከርሱ ጋር እንደሚሆን እየተመለከትክም ከሆነ ወንድማችን ያው ራስን ታካለና ጌታ ካንተ ጋር እንደሚሆን ተስፋ አድርጋለሁ። እግዚአብሔር ይመስገን ስለሁሉም ነገር ኦኬ ስለሁሉም ነገር እግዚአብሔር እናመሰግናለን። እሺ ቃሊ ዮርዲ አስከብቻታለሁ ሰው ኦኬ ቴሌግራም ላይ ያወራችሁ ልጅ ናት የኔ ዮርዲ እንኳን ደህና መጣሽ እንዴት ናችሁ ወንድሞቼ? እግዚአብሔር ይመስገን እንኳን ደህና መጣሽ። እንኳን ደህና ቆያችሁ ትንሽ አሞኝ ነው ይቅርታ ድምጼ ከረበሻችሁ። ኦኬ አይ ችግር የለውም ግን እንዳልኩሽ ላይክ ማውራቱና አም ነገር ላይ አሁን ብዙም ኮንፈርት የማይሰጥሽ ከሆነ ችግር የለውም እንትን ያለሽ ላይክ ዴታው ማውራት የለብሽ ሜቢ እታች ትንሽ ያመሽ ይመስላል። አዎ ትንሽ ነገር አውርቼ ብቻ ለመውጣት ነው ይቅርታና ያው እንደነገርክ ነበር እና በቲክቶክ ባለው ቴሌግራም ላይ አውርቼክ ነበርና ያው ለክሶ ድረስ ስለላልኩ በደንብ እንዲደርሱ ብዬ ነው የሚመጣው እና ታቀለ ያው እንደነገርኩ ነው እኔ 9 አመት ሙሉ ፕሮቴስታንት ነበርኩኝ። ያው የወጣውትም ደሞ ምንንም ሳላቅ ነው ምንም ነገር ማቆታሪካ አልነበረም በፕሮቴስታንት ውስጥ በኦርቶዶክስ ውስጥ ፕሮቴስታንት ሞኝ ምንም ነገር ማቆ ነገር አልነበረኝም ምንም ነገር በቃ ብቻ የተማርኩት አንድና አንድ ነገር ቢሆን ስድብ ነው። የኤርሚያስ ተማሪ ነበርኩኝና ዩቲዩብም ላይ በጣም እሱ ነበር መከታተለውና የሱ ተማሪ ሆኜ ነው የቆየሁት እና በጣም ረጅም ጊዜ እሱ ተማሪ ነበርኩኝ እና እኔ መላእክትን መሳደብ ቅዱሳንን መሳደብ ብቻ ነው ማቆንጂ አንድም ትምርት ተምር ያላቀም እነት ለማናገር እዛ አንድም ትምርት ለናንተ እግዚአብሔር ለናንተን ስላገናኘኝ ነው ወደ ቤተክርስቲያን እየተጨመርኩትና በእናንተ ነው ወደ ቤተክርስቲያን የመጣሁት። ሼር ተደርጎልኝ የናንተ ትምርት በጣም ረጅም ጊዜ ነው ተከታተልኩት ቢያንስ ከ6 ወር በላይ ተከታተየዋለሁ የናንተን ትምርትና የዳኒ ቤት ነው ቃል ያገኘችኝ ዳኒ ቤት ማን ዳኒ ጋቢ ለብሶ ምናምን የሚቀመጠው እሱ ቤት ነበር ኮሜንት ላይ የተገናኘ ነውና እውነት ለመናገር ረጅም ጊዜ ቃል ኪዳን አብራይ ለፍታለች በጣም ብዙ ጊዜ ነገር ተሳድቢያታለሁ እሷን ራሱ እናንተ መላእክት አምላክ ቅዱሳን አምላክ ብዬ ብዙ ጊዜ ግን ብዙ ነገሮችን አስተካከለችልኝ እናንተን ትምርት ሙሉ በሙሉ በተለይ ቆራርጣ ኢትዮጵያ አልነበርኩም ሳውዲ ነበርኩም ምኖሩ ኢትዮጵያ ከገባሁ በኋላ ይሄንን የማግኘት እድል አልነበረኝም። ከዛ የሄለንን ቪዲዮ እና የእናንተን ቪዲዮ ቆራርጣ በሚሞሪ አርጋላከችልኝ በሚሞሪ ከተደረገልኝ በኋላ ቁጭ ብዬ ወድጂ በጣም መከታተል ጀመርኩኝ። ከዛ በኋላ በቃ ነገሮች ሁሉ ተስተካከለልኝ ብዬ አስባለሁ። ምክንያቱም በጣም አስቸግራ ተሰድባት ሁሉ ጊዜ ብሎክ አርቂያት ወላ ፈትቻ ብሎክ አረጋታለሁ እፈታታለሁ። ከዛ በኋላ ግን ነገሮችን ሁሉ መጨረሻ ላይ ያለችኝ ነገር አንድ ነገር አለ አንቺ ቅዱስ ሚካኤል ብቻ ልብሽን ይከፈትልሽ ነበር ያለችኝ። እሱ መሰለኝ ቅዱስ ሚካኤል ልቤን ከፈተልኝ። እውነት ረጅም ጊዜ አልቆየም ከዛ በኋላ ቶሎ ነው ወደ ቤተክርስቲያን የመጣሁት።
ሳውዲ በነበርኩ ሰዓት እነሱ ሲያስቸግሩኝ በጣም ጠየቃሉ። እናንተ የምታስተምሩትን ነገር ሄጄ እነሱን ደግሞ ጠይቃለሁ። ጭራሽኑ አይገናኝም የእናንተ ትምህርት። ስለ ጥምቀት ሳወራ እነሱ የሚያወሩኝ ስለሌላ ነው፣ ስለ መላእክት ነው። ስለ ቁርባን ሳወራ እነሱ የሚያወሩኝ ስለ መላእክትና ስለ ቅዱሳን ነው። እነሱ የሚያመልኩት እነሱን። በስተመጨረሻ በቃ በትክክል ጥያቄን ካልመለሳችሁልኝ ስላቸው፣ አንቺ እዛ ኦርቶዶክስ ኬርሽ ያለሽንን ሁሉ ነው የምታጭ ብሎ እንደ ማርት ነገር ነው የማረቱብኝ። እንደውም ማለት ነው እና ረጅም ጊዜ አልቆየውም። እናቴ ታማ ወደ ኢትዮጵያ ተመለስኩ ማለት ነው። ወደ ኢትዮጵያ ተመልሼ ያው እናቴም አልቆየችም፣ እናቴም ሞተችብኝ። እንደዛ ብዙ ሀዘን ውስጥ ነበርኩኝ። የነበረኝ እንዳለ ብሩ ሁሉ አለቀብኝ። እንዴት እንደጨረስኩ አላውቅም። በሀዘኑም በምንም 700,000 ብር ነው የጨረስኩት በአንድ ጊዜ። እና ምንም ቃልዬ እንደዚህ ብዬ ሳማክራት ገዳም ሂጂ ነው ያለችኝ። እና ገዳም ወደ አዲስ አበባ መጥቼ ነው ገዳም ሽንቁሩ ሚካኤል 3 ወር ነው የተቀመጥኩት። እንደ ማበድም ነገር አድርጎኝ ብዙ ነገሬን አጥቼ ቃልዬ በራሷ ትራንስፖርት በሰው አስልካልኝ ሽንቁሩ ሚካኤል 3 ወር ተጠምቄ እዛ ምግቤንም ምኔንም ችላልኝ ነው የተቀመጥኩት እና 3 ወር ሙሉ ከዛም ስወጣ ገንዘብ ስላልነበረኝ ስልክም ሽጬ ምንም ስልኬን የነበረችውን ሽጬ ስጠቀምበት ቆየ። እሱም አለቀ። ለስልክ መግዣ ብላ 50,000 ብር ልካልኝ። አሁን እሱን አርጌ እየተዳደርኩ ነው እና እሱን አርጌ ጀበና ቡና ጀመርኩ። ነገሮች ሁሉ ተስተካክሎ አሁን ይኸው በየሳምንቱ ቅዱስ ቁርባን አያመልጠኝም። ቅዱስ ቁርባን እየተቀበልኩኝ ሳምንት እንኳን ካዘለልኩኝ እንደሚያመኝ አድርጎ ነው የሚሰማኝ። ቁርባን በየሳምንቱ ነው መቀበለው፣ ከቤተ ክርስቲያን አርቅም። የእናንተ ትምህርት ህይወቴን ሁሉ ነው የቀየረው። አሁን ከኔ ባሻገር እኔ ደግሞ 3 ጓደኞቼን እንደዚህ አድርጌ የእናንተን ትምህርት እየላኩላቸው ብዙ ነገሮችን እየተለወጡ ነው። 2ቱ ተለውጧል። አሁን አንዷ ናት የቀረችኝ፣ እሷ መጠመቅ ብቻ ነው የቀራት እና ከዛ ብቻ እግዚአብሔር ይመስገን ብዙ ነገሮችን አጥቻለሁ፣ ነገር ግን እግዚአብሔር ይመስገን ብያለሁ። እና ወንድሞች የባካችሁ እና ቃልዬን መርቁልኝ፣ አመስግኑልኝ ባካችሁና ህይወቴን ሁሉ በእሷ ነው የቀየርኩት። አሁን ላይ እሷ በላከችልኝ ገንዘብ ነገሮችን ሁሉ አስተካክዬ አሁን ከቡና ከጀበና ቡና ወደ ትንሽ የምግብ ቤት ተዘዋዙር ያለው እግዚአብሔርም እየባረከኝ ነው። ሁሉ ነገርን አስተካክላልኝ ያለች እና እግዚአብሔር ይባርክልኝ። እናንተንም ጸጋ ላይ ጸጋ ይጨምርላችሁ። እናንተ አታቆም የምትሰሩትን ስራ ብቻ እግዚአብሔር ይባርካችሁ። ችሙን የአገልግሎት ዘመን ይስጣችሁ። እኔ ከተመለስኩ 6 ወር አልፎኛል፣ እግዚአብሔር ይመስገን። እና እግዚአብሔር ይስጣችሁ፣ እግዚአብሔር ይባርካችሁ። ኑሩልን፣ በርቱልን። ምንም ፈተና ቢመጣባችሁ እንዳትወርቁብን ወንድሞቻችን። እግዚአብሔር ያኑራችሁ። አንትሽን ደግሞ በጣም ነው የምትወዳችሁ። እናንተ ሁላችሁንም በጣም ነው የምትወዳችሁ። እና ብቻ እግዚአብሔር ይስጣችሁና ቃልዬን አመስግኑልኝ። እውነት እዚህ ብትኖርም በኋላ ትጮብኛለች እንደዚህ ስላልኩ ግን እናንተ አመስግኑልኝ። አመሰግናለሁ። ያው ብዙ ከዚህ በላይ ማውራት አልችልም። ራሱ እኔም ሳላስበው ትንሽ ኢሞሽናል ሆንኩና ይገርማል። የጊዜ ስራ አንዳንዴ። በመጀመሪያ ደረጃ ያው ዮርድዬ እንኳን እግዚአብሔር አምላክ ያኔም ቴሌግራም ላይ ስትጽፊልኝ ትዝ ይለኛል፣ ረዘም ያለ ጽሁፍ ነበር የጻፍሽልኝ። እና በመጀመሪያ ደረጃ እስኪ ሁላችሁ ኮመንት ላይ እግዚአብሔር ይመስገን ብላችሁ ጻፉ። ሁላችሁም እግዚአብሔር ይመስገን፣ እግዚአብሔር ስም የተመሰገነ ይሁን። ትልቁ ነገር እሱ ነው። እግዚአብሔር የሚሰራው ስራ በጣም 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 ይደንቃል። ኦኬ፣ በጣም ይደንቃል። እና ሁላችሁም ኮመንት ላይ እግዚአብሔር ይመስገን ብላችሁ ጻፉ። ሁላችሁ እግዚአብሔር ስም ይመስገን፣ ስለ ሁሉም ነገር፣ ስለሚታየውም ስለማይታየውም ነገር
ከነበደላችን ከነአጥያታችን እዚ ያደረሰን እንዲሚታገሰን እግዚአብሔር ብቻ ነው ባይዘው እና እግዚአብሔር ስራ ይደንቃል። በጣም ነው የሚደንቀው። አሁን የምትሰሙትን ነገር አንዳንዴ እንደው አሁንታችን ወርድ ያሳለፈችው ነገር ስትሰሙ አንዳንዴኛም እናማርርበት ነገር ብዙ ነገር ስንሰማ እግዚአብሔር ይገርማል። እግዚአብሔር ቸርነት፣ እግዚአብሔር ታጋሽነት ሁሉ ነገር እግዚአብሔር እኔ ፐርሰናሊ ይደንቀኛል። እነሱ ለማውራት በጣም ነው የሚደንቀኝና ዮርዲ እንኳን የምር መድኃኒዓለም እንኳን አገዘሽ እንኳን ረዳሽ። በጣም ደስ ይላል። ትንሽ ለማውራትም እንትናለኝና ሜቢ ዮሐዴልት የሆነ ምትላት ነገር ካለ አንተ ቀጥል ወይ እኔ ቀጣይ እንትን ላለው እንዳትወርጂ። እሺ ዮርዲ እዚህ ሁኚ። ዮሐዴ ምትላት ነገር ካለ የተወሰነ ነገር በለ እኔ ቆይ እቀጥላለሁ። ያ ምን እንላለን? በጣም የሚገርም ነገር ነው። አንዳንዴ ቢዮንድ ከምታስበው በላይ አንዳንዴ የሚመጡ ፈተናዎች ለክርስቲያኑ ራሱ የሚከብዱ ነገር ግን እንደዚህ እግዚአብሔር የሚተማመንባቸው ሰዎች አንዳንዴ እግዚአብሔር የሚታመንባቸው ሰዎች ምን ያክል የታደሉ እንደሆኑ በኢዮብ አይደለ እግዚአብሔር የሚመካው ወይም ደግሞ በኢዮብ እምነት እግዚአብሔር ይተማመናል እና ለሚተማመንባቸው ሰዎች ደግሞ እግዚአብሔር ጠንከር ያለ ፈተና ይፈትናቸውና እንዲጸኑ ወይም ደግሞ ልክ ወርቅ በፈተና ወይም ደግሞ በእሳት እውነተኛ ወርቅነቱ እንደሚታይ ሁሉ እውነተኛ ክርስቲያንም በፈተና መካከል ሲያልፍ እውነተኛ ክርስትናው እንዲታወቅ ይሆናል እና እህታችን ብዙ ፈተናዎችን አልፋ እግዚአብሔርን ሳታማርር እስከ መጨረሻ በመታገሷ እንዲህ ያለ ጽናት በጣም የሚደንቅ ነው እና እግዚአብሔር አምላክ ፍጻሜሽን ያሳምርልሽ። ጽናትሽን በእርግጥ የሚያስደንቅ ነው፣ ብዙ ሰዎችንም የሚያስተምር ነው። ስንቶቻችን ምን ያክል ፈተና ሲደርሰን በምን ያክል እንደምናማርር፣ ጥቂት ፈተና ሲሰጠን በእጥፍ የምናማርር ብዙ ሰዎች አለን። እንደነዚህ ያሉ እህቶቻችን ደግሞ ይህን የሚያክል መከራ አልፈው ስቲል እግዚአብሔርን የሚያመሰግኑ እህቶችም አሉ። ስለዚህ ነገር እግዚአብሔርን እናመሰግናለን። ከዛ በተጨማሪ ደግሞ በውስጥም እንደነዚህ ያሉ ደግሞ እህቶችም አሉ። በእውነት የሆነ ልታይ ብለው ሳይሆን ለማሳየት ብለው ሳይሆን የምርም የክርስትና ህይወት በህይወት የሚኖሩ ደግሞ እንደ ቃል ያሉ እህቶቻችን አሉ። ከዚህ በፊት ታስታውሳላችሁ፣ ኤቴስት የነበረችን ሰው ቪዲዮ ብቻ በመላክ የሚታዩ ላይቭ ሴሽኖችን በመላክ ተስፋ ሳትቆርጥ ብሎክ ሲያደርጓት አካውንት እየቀየረች በውስጥ እየላከች እኔ ጽናቷ የቃል እንደው እግዚአብሔር አምላክ ከዚህ በላይ ብርታቱ ጽናቱ ይስጥሽ። እውነት ተስፋ እንዳትቆርጭ ደግሞ ከዚህ በላይ እንድትበረች እግዚአብሔር አምላክ ደግሞ ብርታቱን ይስጥሽ። እግዚአብሔር ይርዳሽ። በጣም ትልቅ ስራ ስለሆነ የምትሰራው ማለት ነው። አንዳንዶቻችን አንድ ነገር ካለን ሲጀመር አንተም እንዲህ ነህ ምናምን ብለን ተስፋ ቆርጠን ተሳድበን ምናምን እንደውም ቀድመን እኛ ብለው እናደርጋለን። ክርስቲያን ግን እንዲህ የእውነት እንዲህ ተስፋ ሳይቆርጥ የወንድሙ መመለስ ብቻ ተስፋ ካደረገ የእኛም የልብ ቅንነትና ንጽህና እግዚአብሔር ይመለከታል። ባይዘው እህታችን ብሎክ ታደርጋታለች። ቃልዬ ከመላክ ወደኋላ አትልም፣ ቅዱስ ሚካኤል ይርዳሽ ስላለ ባይዘዊ ምልጃ ታመኑ። እንደ ፕሮቴስታንት አይደለንም እኛ። ስለ ሰው መዳን የሚላኩ የሚያገለግሉ ናቸው መላእክቶቹ። በቃ ስለ ሰው መዳን ይገዳቸዋል። ሰው ሲድን ደግሞ በሰማይ ታላቅ ደስታ ይሆናል ተብሎ ጌታ ራሱ የተናገረው እኮ ምን ያክል መላእክት ቅዱሳኑ በቅዱሳን ወይም በኃጢአተኛ መመለስ ምን ያክል ደስ እንደሚላቸው እንድናውቅ እንድንረዳ እኮ። በአማላጅነታቸው እንታመን ተስፋ ሳትቆርጥ እንዲህ በማድረጓ ይኸው የአንዲት ነፍስ ዋጋ ክርስቶስ ዋጋ የከፈለ። ለዛን ሐዋርያ ቅዱስ ጳውሎስ እኮ ክርስቶስ የሞተለትን ሰው ለመውደቁ ምክንያት ከሆን ከአንተ ክርስቶስ ዋጋ የከፈለለትን ከሰማያት ወርዶ ደም ያፈሰሰለትን ሰው ነው እያሳትክ ያለው። በአንጻሩ ደግሞ ሰው ስታድን ምን ያክል አያችሁ፣ ጌታ ከመንበሩ ወርዶ ደም የከፈለለትን ሰው የክርስቶስን ደም ዋጋውን እንዲያውቅ ወይም ደግሞ የክርስቶስን የደሙ ዋጋ እንዲያውቅ እንዲረዳ ማድረግ ምን ያክል ትልቅ መታደልና ትልቅ ጸጋ እንደሆነ ሁላችሁም ልታውቅ ይገባል። እና ቃሌ እግዚአብሔር ይስጥሽ ዮርድዬ፣ ደግሞ እስከ መጨረሻ ጽናቱን ያድልሽ። ደግሞ እግዚአብሔር ይማርሽ፣ ትንሽ አሞሻል ይመስለኛል። እግዚአብሔር አምላክ ጤናውን ይስጥሽ፣ ምሕረቱን ያምጣልሽ ለማለት ነው። እግዚአብሔር ይስጥልህ። አሚን ዮዋዴ፣ አሚን። እህታችን ዮርድ እንግዲህ ባለፈውም እንደጻፍሽልኝ ያው እንግዲህ በዙሪያሽ ያሉ ሰዎችም አንቺም ደግሞ
በጣም ይገርምኛል። የእህቶች አንዳንዴ በተለይ ከዚህ በፊትም ተናግሬዋለሁ፣ እንደው ሰው ለመለየት እዚህ አካባቢ ማለት ለማለት አይደለም። ኦፍኮርስ ሀገር ውስጥም ያሉ ብርታት ያላቸው እህቶች አሉ፣ ግን እኔ አረብ ሀገር ያሉ እህቶች በጣም ይደንቁኛል። አንዳንዴ ትጋታቸው የምር የምር እግዚአብሔር በሚያውቀው በጣም ነው የሚደንቀኝ፣ በጣም ይደንቀኛል። እና ያው ያላችሁበትን ኦፍኮርስ ሌላም ሀገር በተለያየ ቦታ ሰዎች የተለያየ መከራ ውስጥ ያልፋሉ፣ ብዙ ነገር ውስጥ ያልፋሉ። ግን ከምንሰማውም ነገር ከምናየውም ነገር አረብ ሀገር ያሉላችሁ እህቶች ከምትሰሩት ስራ አንጻር ከብዙ ነገር አንጻር ስመለከት እኔ ትጋታችሁ በእውነት ቃልዬ እግዚአብሔር አምላክ መልካሙን ዋጋ ይክፈልሽ። ምንም አንልም ከዚህ በላይ በቃ እግዚአብሔር ይስጥሽ። እግዚአብሔር አምላክ መልካሙን ዋጋ ይስጥሽ። ጌታ እንግዲህ ቤተክርስቲያኑ ሰዎችን እንደዚህ ነፍሳትን ይጨምራል። ምስክርነትን እንግዲህ በተገባ ቁጥር ምን በተባለ ቁጥር እንመለከታለን። ኦኬ እንመለከታለን። እና ቃልዬ ጌታ በነገር ሁሉ ከአንቺ ጋር ይሁን። ሜቢ እህታችን ዮርዲን ታች ያላችሁ ሰዎች ኦኬ ታች ያላችሁ ሰዎች እህታችን ዮርዲን ማገዝ የምትፈልጉ እንግዲህ ያለችበትን ሁኔታ ተናግራለች። እግዚአብሔር በነገር ሁሉ ረድቷታል፣ እያገዛት ነው። ነገር ግን ማገዝ የምትፈልጉ እህታችን ዮርዲን ማገዝ የምትፈልጉ ክርስቲያኖች በውስጥ ኦኬ፣ ወይ ቃልዬ እናውሯት ወይ ደግሞ ዮርዲን ቀጥታ በውስጥ ጻፉላትና አካውንት እዚህ ጋር ኤርሚዬ፣ ቅድም አንዳንድ አምስት ስድስት ሰዎች እያየው ነበርና በውስጥ ጻፉላት። ዮርዲ በውስጥ ሪፕላይ ማድረግ ትችላለሽ አይደል? ቲክቶክ አጠቃቀሙን ታውቂዋለሽ በደንብ። አይ ቲንክ ቃል ጋር ቢያወሯት ይሻላል ይመስለኛል። እኔ እንትን እያሉ ስለሆነ ምናልባት ቃልን ኮንታክት አድርጓትና በውስጥ ወይ አካውንቷ ምናምን ትሰጣችኋለች፣ አለበለዚያ ደግሞ ቃል ራስሽ ትሰጫቸውና እንደዛ ማድረግ ትችላላችሁ። ቃልን ኮንታክት አድርጓት፣ እሱ ነው ይሻላል። ቃል እንደዛ ይደረግ። እሷን እንደተመቻት በዚህ ጉዳይ ግን አላወራሁም የለሁበትም። በዚህ ላይ ራሳ ፈቃደኛ ትሆን አይ ምንም ይሄ አንድ ክርስቲያን ወደ ክርስቲያኖች ህብረት መታለች፣ ከዛም አልፎ ደግሞ ለሌሎች መዳን ምክንያት ሆናለች። ስለዚህ ይሄ ምንም አንድ ክርስቲያን ሌላውን ክርስቲያን ሰፖርት የማድረግ ነገር ነው እንጂ እምቢ አትለንም። ሲጀመር ይሄ ወይ አቅም አንሶሻል ወይ ምን ብለሻል ብለን ላይክ አቅም አንሷታል እያልን ሳይሆን፣ ግን ሰፖርት መደራረግ በቃ ሰፖርት የሚያደርጉ ማድረግ የሚፈልጉ ሰዎች ኮመንት ላይ አንዳንድ ሰዎች እያየው ነው። እና ዮርዲን ሰፖርት ማድረግ የምትፈልጉ እንደዚህ ስንል የሆነ ነገር ጎሏታል አንሷታል ሳይሆን የመጣችበት መንገድ አለ። ኦኬ ስቲል ክርስትና ውስጥ ደግሞ ወይ ሀፍቱ ሰፖርት ይቻዘር አንድ ብልት ለሌላው ብልት ማገዝ ማሰብ፣ እነዚህ ነገሮች የክርስትና መሰረታዊ ነገሮች ናቸው። እና አካውንት እዚህ ላይ አይጻፍም፣ ነገር ግን እህታችን ዮርዲን ሰፖርት ማድረግ የምትፈልጉ ሰዎች ይሰማል አይደል? እህታችን ዮርዲን እስቲ የዋል ስ ሚሴ ጻፍላትና ሞክር አንዴ፣ ከይቅርታ ጋር ሮስኪ በውስጥ እስቲ ሚሴ ጻፍላትና ሞክር። ማን ዮርዲ ጋር ነው? አዎ ለዮርዲ ፕራይቬት ነው የሚል አንዳንድ ኮመንት እያየው ነበር መሰለኝ። ኦኬ ኦኬ እሺ። አዎ የኔ አይሳይራም ለዛ ነው የኔ አካውንት እኔ ግል አድርጌዋለሁ። ኦኬ ያ ፕራይቬት ነው፣ ችግር የለውም። ቃልን ኮንታ ቃል በውስጥ ጻፉላት፣ እሷ አካውንቷ የዮርዲ ስላላት ቃልን ትሰጣችኋለች። አክቲቭም ላትመልስላችሁ ስልክ የለኝም ለዛ ነው ሌላ ሰው ስልክ ነው የምጠቀመው። ቃል የኃላፊነቱን ነግሯት ቃል ትጨርስ፣ ምንም ችግር የለውም። በእሷ እንተማመናለን ሁላችንም። ስለዚህ ቃል ጋር አነጋግሯት፣ ቃል አካውንቷን የእሷን አካውንት ትሰጣቸዋለች፣ እሷ ሁሉ ነገር ትፈጽምለች። በጣም ቀላል። ስለዚህ ቃል እየተስማማና እግዚአብሔር በነገር ሁሉ ያው አሁን እየገባችሁ ያላችሁ ክርስቲያን ወንድሞች እናቶች፣ እህታችን ዮርዲ ቅድም እንግዲህ ምስክርነት ስትሰጥ ነበረ። ከተመለሰች በእርግጥ የተወሰኑ ወራት ሆኗታል ወደ ቤተክርስቲያን ከተጨመረች። ነገር ግን የቀለሜ ተማሪ እንደነበረች እና ኦልሞስት 8 ዓመት አካባቢ ፕሮቴስታንት ዓለም ውስጥ እንደነበረች ከዛ በኋላ ወደ ቤተክርስቲያን የተጨመረች እህታችን ናት። ከእሷም አልፎ ደግሞ ለሌሎች በዙሪያ ላሉ ሰዎች መዳን ምክንያት የሆነች እህታችን ናት እና ቃልዬም ደግሞ እሷን ሰፖርት በማድረግ ትልቅ ሚና የተጫወተች እህታችን ናት። እዚህ ቲክቶክ ላይ የሚደረገው የወንድሞችን ትምህርት ሼር በማድረግ ማለት ነው። ስለዚህ ዮርዲ እንኳን ደህና መጣሽ። ያሳለፍሽውን ነገር ደግሞ እግዚአብሔር በዚህ ሁሉ መከራ ውስጥ ደግሞ ወደ ቤተክርስቲያን ተጨምረሽም ያጋጠሙሽን ችግሮች ደግሞ እግዚአብሔር አሳልፎሽ እዚህ አድርሶሻል። እንግዲህ ይሄ ነው ያለው ነገር። እህታችን ዮርዲን ሰፖርት ማድረግ የምትፈልጉ በአንድም በሌላም በኩል ቃልዬን ኮሚኒኬት አድርጓትና በዛ መልኩ አንድ ለማድረግ እንችላለን። ስለዚህ አሁን ወደሚቀጥለው ሀሳብ ስንሄድ ሞኬ ሰላም ብለንና ወደ ሀሳቡ እንግባ። ጋዴ እንዴት አለ? ብሮስኪ ሁሉ ሰላም? ሁሉ አማን ነው፣ እግዚአብሔር ይመስገን። ክርስቲያኖች ሁላችሁም፣ ጋድዮዋ፣ አንትሽ፣ ዮሐዴ፣
ዮኒ ቤቲ ዮርዲ እንኳን ደህና መጣሽ ካልዬ ሁላችሁም ከታች ያላችሁ ሰላም ክርስቶስ ይብዛላችሁ ሰላማችሁ ይብዛ ተቀጥሎ ጋዴ እሺ በመጀመሪያ ያው እንግዲህ ኑ ለክሶ እንድረስ እስኪ ለክሶ እንድረስ ነው ቶፒኩ እንዳልኳችሁ ሰሞኑን ወንደማችን አዋዘው ለቤተክርስቲያን በመመለሱ በጣም ብዙ አካላት የተለያየ ቦታ ላይ ሲንጫጩ እየተመለከቱም ብዙ ቦታ ለክሶ ያያየን ነውና እግዚአብሔር እንደው በአንድም በሌላም በኩል ቀደም ይዮባም ሲናገር የነበረው ነገር አለ እኔም የነገርኳቸው አንዲት እህት ወደ ቤተክርስቲያን መጨመሯን እህታችን ኦርዲ መታይ መሰከረችው ነገር አለ እሷም እንዴት እንደተመለሰች ወደ ቤተክርስቲያን ከዛም ባለፈ እንደዚህ ሁሉ ነገሮች እንሰማለን ኦኬ ሌሎች ሰዎች ደግሞ እስቲ ኦኬ ሰው ወደ ቤታችን እየጨመረ ነው ይላሉ ምን ያህል እንደሚያስመስሉ ደግሞ እንመለከታለን ዮኒ ያለ አው ጋዲ ያው እኔ ጋር አንድ አምስት ስድስት ቪዲዮዎች አሉ ተራ በተራ ሳይያለው ከኤርሚያስ ጀምሬ ያው ሐሳቡ መጀመሪያ ነግረህና እንት ያረጋጋችሁ ቪዲዮን አሳያለሁ ከዛ ተራ በተራ ሪፍሌክት ያረጋጋችሁ ትሄዳላችሁ ይሻል ወደዛ ሐሳብ እንትን ከመላታችን በፊት መጀመሪያ ቤቲ አወቃታል ኤፌሶን የለቀቀቻቸው ሁለት ቪዲዮዎች ነበሩ ዩኒ ትናንትና የነበረው አስተዋወስከው ዩኒ ያ ረጅሙ ቪዲዮ እሷ ጋር ልግባ አው ብናየው ጥሩ ነው መጀመሪያ አካባቢ የነበረው ሐሳብ እሷን እንንያትና ለምሳሌ እሷ ጋር ልግባ ሁለት ቪዲዮ አለቀ ሁለት ቪዲዮ ለቃለች እግዚአብሔር እንግዲህ ሰዎችን ወደ ህብረቱ ይጨምራል ወደ ቤቱ ይጨምራል ሌሎች ቦታ ደግሞ ሰው የሚጨምር ሰው ሁሌም እንደምንናገር ነው ባይዘው ሁሌም እንብለንናገራለን እግዚአብሔር በሚያቀው ቲክቶክ አካውንት ያለው ሰው ወደ ፕሮቴስታንት አይሄድ ኦኬ ከፕሮቴስታንቲዝም ወደ ኦርቶዶክስ ወደ ጌታ ቤተክርስቲያን ሰው ይጨምራል ብዙ ሰዎች ነው አይተናል ሲጨምሩ ብዙም የሚጨምሩ አሉ ግን ከኦርቶዶክስ ወደ ፕሮቴስታንቲዝም ቲክቶክ አካውንት ያለው ሰው የተወሰነ ትምርት የሚከታተል ሰው ኦኬ የተወሰነ ትምርት የሚከታተል ሰው ወደዛ ይሄድ ሁሌም እንደምንናገረው እና ያው ሰው ወደዛ መሄድ ስላቆመ እርግፍ አርጎ ስላቆመ ምን አይነት ድራማ ነው እየተሰራ ያለው የሚለው ነገር እስቲ ቪዲዮችን እንመለከትና ወደ ሐሳቡ እንገባለን አኬ ቪዲዮ ለቋል ተብሏል እሱንም እየገባችሁ ኮፒ ሊንክ ሪፖስት አድርጉለት ኦኬ አኬ ቪዲዮ ለቋል ተብሏል እሱንም ኮፒ ሊንክ ሪፖስት አድርጉ ጋዲ አንዴ ቅርታ ማዙ ያሬት ስላለ እኔ አውርደኝ ነፍስ ይገባ ኦኬ መጣን እንዴ ገስቱ ላይ ገስቱን ያዩ አልነበረም ለዛ ነው እሺ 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 ቤትሻ ገስት መላኩን አላየሁትም እስቲ ቆይ ሰላም ይሁን ለሁላችሁ ጋዲዬ ሁላችሁንም ሰላም ያለው እንኳን ደህና ቆየን ጋዲዬ ሳይ ቃል ዮርዲ አንተሽ ዮባ ዮሃዲዬ ዮኒ ፓፓ እና ዲያቆን መኳን ድጋሚን ያገኛችሁ ዲያቆን መኳን እንትን ገስቴላኩት ለምንድነው አንዲት ልጅ ከፕሮቴስታንት ምትጠመቃለች ከሳምንት በኋላ ሀገር ትገባለችና አንትሽ ወይም ዮሐዲ አደራለ ሰጣችሁ ነው ተናንትና ያወራችኝ እና ከጆርዳን ነው የምትገባው ከጆርዳን ወደ ኢትዮጵያ የምትገባው ስለዚህ እንድታገኙት ጥምቀት መፈጸም ትፈልጋለች ብዙ ፈጥሮን ይቀበላል ያቆም አንተሽ እኮ አሁን እኮ አንተ ነህ በዚህ ጎበዝ እና ይሄ አንተ ጸጋ ነው በዛ ሊሞዚን ይሁን ወይስ በኖርማል መኪና ሱ ሊሞዚን ማን ይተከራየውት እና አንተሽ ያግኛት ስልኬን ስጣት እሺ የምትረጣበትን ጊዜ ትንገረድ ወይ አካውንቲን ስጣትና ችግር የለውም እናገኛታለን አራ አንተሽ ያለ ፕሮግራማ ነገ እንዳያስመጣት ግራ አለብኩ ሊሞዚ ሲባል ግራ ተጋባል አርላን እኔ አንተናቃለሁ ነገ ነው የምታስመጣት እና ትናንትን ያወራችኝ በጣም ትልቅ ስራ እየሰራችሁ ነው እናንተ ወንድሞቻችን አስተማሪዎች ማስተማሪያችሁን ቀጥሉነት ነው ማለት በቃ ዝም ብላችሁ ማስተማሪያችሁን በቃ መቀጥቀጥ ነው አንዴ መነጽር ያረጋችሁ ያለ መነጽርም አይናችሁ እየተቃጠለ ቢሆን እንደጋዲሳይ በቃ ማስተማር መቀጠል ነው በጣም ብዙ እየመጣ ነው እየተማረ ነውና የጊዜ ጉዳይ ነው እንጂ በ3 ሰዓትም በ6 ሰዓትም በ11 ሰዓትም በ12 ሰዓትም እና ብዙ ሰው እየተማረ ነው ብዙ ሰው እየተከታተለ ነው እሷ እንደው በጣም ብዙ ፈተና ውስጥ ያለችነትና ብዙ ገዛ ትፈልጋለች ከእናንተ በውስጥ ነግራችኋለሁ ዝርዝሩን እዚህ ጋር ብዙም ዲቴል ነገሩ መንገሩ ለእሷን ፈተና ውስጥ መጣል ስለሚሆን በጸሎት አስባት የመጀመረው ቀጥሎ ግን ዮሐዲየም ይዮባም በደም ጥንክር አርጓት አግኝዋት አንትሽየም ጋዲሳይም ሁላችሁም አደራደራ ሌሎችንም አንዳንድ ነገሮችም ታያጅ ነገሮች ስላሉ ማለት ነው ከሷ ጋር በተያዘ ተተረፈ ግን
ብዙ ልጆች አሉ እየተማሩ ያሉ። ይሄ ወይታችን የምታስተምሩን ትምህርት ዝም ብሎ አይደለም፣ በከንቱ አልቀረም። በጣም ብዙ ሰው እየተማረ ነው። ና ቱልን ለማለት ነው፣ ልጅቷን አድራ ለማለት ነው። ዮርዲ ምንድን የሚያስፈልጋት ኢሚዲያት የሚያስፈልጋት ነገር አለ? ጋዲስ ብታወራት ብዬ ነው። አሁን ዲቴሉን እዚህ ጋር ላይ የቃሌ ነው እና ቃሊዬን አናግራትና ዲያቆ ቃሊ እዚህ ገሰቦች ቤት አግኝቼ ለቅሶ ለደስ ይላል። ማልቀስ ነው በቃ። ግማሹ ደም ስሩ ተገታትሯል፣ ግማሹ በቃ በጣም የንዴት ሳቅ ይስቃል፣ ግማሹ በቃ ይሳደባል፣ ግማሹ ኧረ ተውት ይላል፣ ግማሹ ድሮም አልገባውም ይላል፣ ግማሹ ተከፍሎት ነው ይላል። በቃ እና ለቅሶ የምንደርስበትን በአንድ እነዚህ የምንደርስበትን ነገር ስላመቻቸልን ጋዲሳ